አዲስ አበባ ቀዳሚ መዳረሻ ከተማ የመሆን ግዙፍ አቅሟ ከጊዜ ወደ ጊዜ እውን እየሆነ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የመዲናችንን የቱሪዝም አቅርቦት ለማዳበር የሁሉም አካላት የተቀናጀ ጥረት ወሳኝ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በነጋውለት በህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው ለምክር ቤቱ አባላት ጥያቄዎች ምላሽና ማብራሪያ እንደሚሰጡ ተገለጸ። ኢትዮጵያ ሰው ሰራሽ አስተውሎትን በመጠቀም ወደ ዲጂታል የህዝብና ቤት ቆጠራ እየተጓዘች ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። 9ኛው የአፍሪካ ስታቲስቲክስ ኮሚሽን ጉባኤ በአዲስ አበባ እየተካሄደ ነው። ኢትዮጵያና ጀርመን የ30 ሚሊዮን ዩሮ የድጋፍ ስምምነት ተፈራረሙ። ድጋፉ የግብርና ማሽነሪዎችን ወደ ሀገር ለማስገባት እንደሚውል ተገልጿል። ኢትዮጵያ ባለፉት 6 አመታት በበርካታ ጉዳዮች አመርቂ ውጤት ማስመዝገቧን የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ።